በመቀጠል ዩኒቨርሲቲያችን የአምባሳደርነት ማዕረግ የሰጣት ተማሪ ስምረት አለዬ አጭር ግጥም ታቀርብልናለች። በመጀመሪያ በመካከላችሁ እንድገኝ መልካም ፍቃዳችሁ ስለሆነ ከልብ አመሰግናለሁ። የተከበራችሁ እንግዶች፣ ከፍተኛ የመንግስት የሥራ አካላት፣ የተከበራችሁ የዕለቱ ባለቤት የሆናችሁ ተመራቂዎች፣ የተከበራችሁ የመርሃ ግብሩ ተሳታፊ የሆናችሁ በሙሉ መጀመሪያ እንኳን ወደ ታሪካዊቷና የፍቅር ከተማ ወደ ሆነችው ጅማ በሰላም መጣችሁ። እኔ ተማሪ ስምረት አብዩ እባላለሁ። የገቢዎችና ጉምሩክ አምባሳደርና የጅማ ዩኒቨርሲቲ አምባሳደር እንዲሁም የ10ኛ ክፍል ተማሪ ነኝ። በዛሬው ዕለት ግጥሜን ጀባ ልላችሁ ከመካከላችሁ ተገኝቻለሁ። መልካም ቆይታ። በአመታት ልፋት፣ በወራት ጉብዝና፣ ከግቡ ለመድረስ ብሎ ደፋ ቀና፣ በዛሬ ትጋቱ ነገውን ሊያቃና፣ ከመጽሐፍት ቤት ደጅ እየጸና፣ አለማወቅ ሽሮ ስንፍናን ሊረታ፣ ድህነት አጥፍቶ ክንዱን ሊያበረታ፣ ሀገሩን ሊደግፍ ችግሯን ሊገታ፣ ለዓላማው ታምኖ ጠዋትና ማታ፣ ካሰበው ሊደርስ ፍጹም ሳይሰጥ ፋታ፣ ቤተሰብ ሊያኮራ ስኬቱን ሊያጋራ፣ ለልፋቱ ውጤት ፍሬውን ማሳያ፣ በትምህርት ዓለም ውስጥ የስኬቱ ማያ፣ ይች ቀን ልዩ ናት ለጥቂቶች ጸጋ፣ ፍሬውም ጎመራ የምሳችሁ ዋጋ፣ ዓላማን አንግቦ አመቱን የተጋ፣ ዛሬን ተደሰቱ ሐሴት ይገባችሁ፣ የእናንተ ብቻ አይደል የሀገር ነው ደስታችሁ፣ ተመራቂዎች ሁሉ እንኳን ደስ አላችሁ። በውጣ ውረድ ውስጥ ጣፋጭ ስኬት ኖሮ፣ ድሎት ሳይታሻ ልልናን ቀምሮ፣ ትጋት ታክሎበት ታሪክን አኑሮ፣ ነገን ለመመልከት የእውቀት አስተሳስሮ፣ ሰው የመሆን ትርጓሜ የመገንዘብ ሚስጥር፣ ትምህርት ህይወት ነው ራስን የሚያስከብር፣ የድንቁርና ጸር የእውቀትን መድብል፣ የትምህርት ገበያ የጥበብ መደብር፣ ላልተማረው ተስፋ ለተማረው ክብር፣ የልሂቃኖቿ ማጀት መሰብሰቢያ፣ የልቀት እልፍኙ የእውቀት መመገቢያ፣ አንቺው ትምህርት ቤት አንቺው እናት ዓለም፣ በዋልሽው ውለታ የሚስተካከልሽ አንድም ተቋም የለም። ለዶክተር ኢንጂነር፣ ፓይለት፣ ሚኒስተር ትውልድ ስትቀርጪ ሀገር ስትከበር፣ በልጆቿ ስኬት ስሟ ሲንሰራራ፣ ከቴክኖሎጂ ጥግ ከሳይንሱ ጋራ ከጣራው ለመዝለቅ የብልሃት ስያሜ፣ የአገር ብልጽግና የአገር ልምላሜ፣ መሰረተ ጽኑ ለትውልዱ ጋሻ፣ በማንነት ልባስ አድማሱን መድረሻ፣ የጠቢባን መንደር የሊቅ መዳረሻ፣ በየትኛው ስንኝ ስሟን ላወድሰው፣ ትምህርት ቤትህ ነው ለተረዳኸው ሰው፣ ትምህርት ባለውለታ መማር ኩራት ጋሻ፣ ሰው የመሆን ብሂል የስኬት መድረሻ፣ ውጥናችን ሰምሮ ማየት እንድንሻ፣ ሳይማር ያስተማረ ወገንን መካሻ፣ ሐሴትን ማድረጊያ የክፉ ቀን ደራሽ፣ መኩሪያ ነው መሸሻ። በከተማችንም የእውቀት እልፍኛ፣ የጅማ ድምቀቷ የውበት መናኛ፣ የጥበቧ ዋሻ የእውቀቷ ጋሻ፣ የክብር ልባሷ የስሟ መንገሻ፣ ስንቱ የሚመኘው የሊቅ መዳረሻ፣ ጅማ ዩኒቨርሲቲ ያለው በእኛው ጉያ፣ የምርምር አውድማ ፈጠራና ሙያ፣ መቼ ይዘነጋል የእናት ውለታዋ፣ ከንቱ ሀብትም አይደል እውቀት ስጦታዋ፣ የአገር ህልውና የዓለምም ተስፋ፣ የእድገት መሰረት ልማት እንዲሰፋ፣ የብልጽግና ስም በምድር እንዲሞላ፣ ትውልድ ተባብረን ለእውቀት እንትጋ፣ ትምህርት ስጦታ ነው ለሰው ልጆች ጸጋ፣ ከልቀት ከፍታ በጥበብ ደመና፣ በዘመን ትጋት ውስጥ በልፋት ተዋስቶ፣ ድንቁርና ተቀርፎልን እውቀት በማጀቷ ሞልቶ፣ የህይወት ጥዑም ምዕራፍ ጣፋጭ ጊዜ ካለም፣ የህይወት ስንቅ ሰነቅ በትምህርት ዓለም፣ በማወቅ ስንኝ ውስጥ በመማር ቋጠሮ፣
ሰዎች ልብ በሉ ቀልባችሁን አኑሩ የዋዛ አይደለም አደራ ነው ግብሩ ከራስ አልፎ ማሰብ ለዜጋ መብቃቱን ለትውልድ መኖሩን አውቀነው እያለ ግና ሳንረዳ ሽርጉድ ሲያበዛ ላላወቀው እንግዳ ድርሻውን ሳያውቅ አደራ ሊቀበል ፍጹም ሚሰናዳ ከንቱነት የሞላው ትውልድን አንሻም መማር ሰው መሆን ነው ሳይንስን ማጣጣም ራስን የመርሳት አባዜው ወርሶናል ንቃ እንጂ ወገን እንዴት ይሻለናል የጋራ ውጥን ነው ያገር ነው ጉዳዩ ኋላህን ተመልከት ፊት ለፊት ነኝ ባዩ በሌላው ወገን ያገር ባለውለታ ኩራት ይሆናችሁ እንዴት ይዘነጋል አርአያነታችሁ የቀለም ትምርቱን በተግባር የሚቋጭ ለገባው መሐላ ሳይሰስት የሚዋጭ ለኔ ብቻ ማይል ኩሩ የህዝብ ልጅ የኢትዮጵያዊነት የኢትዮጵያ ውላድ የሀገር የቀኝ እጅ ያፈራሽ እናቱ ደስ ይበልሽ እጅግ እኛም የምንሻው አርአያ ነው ግብሩ ዕውቀትን ለማስፋት ወጣት ተባበሩ ለውጥ የጋራ ነው ጊዜው የአንድነት ብዕርን እንታጠቅ ለዕውቀት እንዝመት በዋዛ አይለፍ አይተካም ጊዜ ታሪክን እናኑር ሁላችንም ወተን ከፍዘት አባዜ ተማሩ ወንድሞች ትምህርት ያስከብራል በእውቀት ስንገነባት ሀገር ስሟ ያምራል ማቆሚያ የለውም መማር ይቀጥላል ህልማችን ግዙፍ ነው ጥበብ ይሰነቃል መማር በዚህ ብቻ እንደምን ያበቃል ገና የሀገር ስም በዓለም ይከተባል በመማር ሁልጊዜም ስልጣኔ ያብባል ተመራቂዎችም የሆን ባላደራ ትውልድ እንድትጠቅም ልማት እንድትሰራ ከብክነት እንድትድን ሀገር እንድትመራ የተዛባ አስተሳሰብ ዘረኝነት ጥለ ሀገር አፍራሽ ሳይሆን አናጺ ተብለ በተግባር እንድናይ የትውልድ ህልም ሰምሮ በተባበረ ክንድ ባንድነት አብሮ ሀገር ሰው ነው ሲባል ጥንት እንደምናውቀው ወጣት ሆይ ባንተ ውስጥ ሀገር ልትታይ ነው ስለዚህ ሀገሬ ጆሮህን ለግሰኝ ያንገበግበኛል ብሶት ሲታወሰኝ ከአባቶቻችን የወረስነው ታሪክ ከንቁ የሚያበራ ዛሬም በስራችን ስማችን ሲጠራ እኛ ዘመናዮች ስልጡን ተብዬዎች ከመገንባት ይልቅ ማፍራት ማጥፋት የቀለለን ፍቅር እየሸሸን በጥላቻ ድንኳን እየተጠለልን እንደምን እንዝለቅ ከራስ እንሟገት ራስህን አድምጥ ዙሪያህን ተመልከት ፍቅር ነው የሚያዋጣ ተነስ በአንድነት ሰላም በምድር ሞልቶ ፍትህ ይስፈንበት የዩኒቨርሲቲዎች የተቋማት አውራ በከተሞች ቁንጮ ከፍቅር አዝመራ ከቡናዋ ንግስት ከሰላሟ መቤት ከሎሬቱ እናት በታሪካዊቷ ከጅማ ስንድደርስ የመዲናው ድምቀት የህብረተሰቡ ኩራትና ሞገስ ባለ ብዙ ዝና ባለ ብዙ ለታ በመሰረተ ልማት እድገት ሊያበረታ የህብረተሰቡን ችግሩን ሊገታ we are in the community ብሎ አስቀድሞ የህብረተሰቡን ህመሙንም ታሞ ትምርት ቤት ሚያንጽ ጥምን ለሚያረካ ዜጋውን ለሚቀርጽ ትውልድ የሚያበቃ ዩኒቨርሲቲያችን ይሰጣል አደራ በስሜቱ ሳይሆን በእውነታው ሚመራ ምክንያታዊ ትውልድ ለማፍራት ይሰራል ይህም ግብር አድጎ ሀገር ያስከብራል ልንረዳው ያሻል አንድነት ኃይል ነው በፍቅር ጉዞ ውስጥ ብልጽግና ሕያው ነው ስለዚህ ተባበር አንድንሁን ወጣት ሀገር እኛ ኮነን አብረን እናንጻት አመሰግናለሁ።